ሰላም ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት እንቁላል በትንንሹ ቆስጣና በድንች አሰራር ነው። ለቁርስ የሚሆን ነው፣ በጣም ተወዱታላችሁ። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ለተጨማሪ አዳዲስ ቪዲዮዎችም ሰብስክራይብ ማድረጉን አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። በመጥበሻው ላይ 2 የሾርባ ማንኪያ የሚያህል ዘይት አድርገና ድንቹን አነስ አነስ አድርገን የከተፍኩት ድንቹን እናስገባና እንጠብሰዋለን። ድንቹ በደንብ ሰዓት እንዲያገኝ በተን በተን አድርገን መጥበሻውን እንሞላዋለን ማለት ነው። ድንቹ ላይ ጨውና ቁንዶ በርበሬ አስገባለሁ። የጨውን መጠን እንደየ ድንቹ ብዛት ከፍም ዝቅም ማድረግ እንችላለን። እኔ 3 ድንችን እየተጠቀምኩት፣ ድንቻችሁ በዛ ካለ ጨውንና ቁንዶ በርበሬውን በዛ ማድረግ ይቻላል። አነስም ካለ አሳንሰን መስራት እንችላለን። ድንቹ ቅመሙና ጨውን እንዲያገኝ በማማሰያችን እያገላበጥን እናማስለዋለን። ድንቹን እናንተ ከፈለጋችሁ ከዚህም አነስ አነስ አድርጋችሁ ከትፋችሁ መጥበስም ይቻላል። ድንቹን እያገላበጥን ጠብሰን ወደ ቡኒነት ሲቀየርልን ከእሳት እናወጣዋለን። ይሄን ይመስላል። ቆንጆ ሆኖ ጥብስ ብሏል። ሰርታችሁ ሞክሩት፣ በጣም ነው የምትወዱት። ለእንቁላሉ ግማሽ ሽንኩርትን የተጠቀምኩት ሽንኩርቱን መጥበሻው ላይ አደርግና በራሱ ውሃ በስለዋለሁ። አንድ ሾርባ ማንኪያ የሚያህል ዘይት አስገባና አብሬ አቁላላቸዋለሁ። ሽንኩርቱ ከዘይቱ ጋር እንደዚህ ተቆላልቶ ጥብስ ካለልኝ በኋላ 2 እጅ የሚያህል ስፒናች ወይም ትንንሹ ቆስጣ አስገባና አብሬ አቁላላቸዋለሁ። ቆስጣ እንግዲህ እንደሚታወቀው ሲገባ በጣም ብዙ ይመስላል፣ ግን እየበሰለ ሲሄድ ሙሽሽ ስለሚል በዛ አድርገን ብናስገባው ችግር የለም ለእንቁላሉ። ስፒናቹ ልክ እንደዚህ እየተጠበሰልን ያለ ያዘጋጀሁትን 6 እንቁላል መትቼ ነው ያዘጋጀሁት። እሱን አስገባና አብሬ ጠብሳቸዋለሁ። ከላዩ ላይ በቂ ነው ያልኩትን ጨውና ቁንዶ በርበሬ አደርጋለሁ።
እንቁላሉና ስፒናቹ ቆንጆ ሆኖ ጥብስ ብሏል። ይሄን ይመስላል እንግዲህ ለቁርስ የማይሰለቸው የእንቁላል ጥብስ ለየተባለ መልኩ። ይሄን ይመስላል እንቁላል ከስፒናችና ከድንች ጋር አሰራር። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። በጣም ጤነኛ የሆነ ምግብ ነው። ሰርታችሁ ሞክሩት በጣም ትወዱታላችሁ። አስተያየት ያቄም ካላችሁ ቀበላለሁ። አመሰግናለሁ። እንደናሁን